በዋናነት የሀገሪቷ ትልቁ የኃይል ማመንጫ የሆነው ግቤ 3 በቂ የሆነ የውሃ ክምችት ባለመያዙ ምክንያት ከሚያዝያ ወር መጨረሻ ጀምሮ በመላ ሀገሪቱ የኤሌክትሪክ ኃይል አቅርቦት እጥረት ሲገጥም፣ እንደ መፍትሄ ተወስዶ የነበረው የፈረቃ ኤሌክትሪክ ኃይል አገልግሎት ከዛሬ ዕለት ጀምሮ እንደሚቀርና ወደ መደበኛ አገልግሎት እንደሚገባ ተነገረ። በፊት በፈረቃ ያረግነውን የኤሌክትሪክ አቅርቦት ለማሻሻል እድል የሰጠን ደረጃ ላይ ስለደረስን ስትራቴጂክ በሆነ መንገድ ሁሉም የመኖሪያ ቤቶች ከፈረቃ እንዲወጡ የማድረግ ውሳኔ አድርገናል። የውሃ መስኖና ኢነርጂ ሚኒስትር ዶክተር ኢንጂነር ስለሽ በቀለ እንደተናገሩት በክረምቱ ሰፊ ጠቀሜታ ሊሰጡ የማይችሉና ከፍተኛ መካከለኛ እንዲሁም ዝቅተኛ ኢንዱስትሪዎች በቀን 50 በመቶ ኃይላቸው እንዲጠቀሙ፣ በማታው ፈረቃ ደግሞ ከ5 ሰዓት እስከ ሌሊት 11 ሰዓት የተጠቃሚ ቁጥር ስለሚቀንስ በሙሉ ኃይላቸው ማምረት እንደሚችሉ ተናግሯል። በአሁኑ ጊዜ በጣም ዲማንድ የሌላቸው እንደ ድንጋይ ወፍጮዎች የመሳሰሉት ክረምት ላይ ግንባታም ስለሌለ ለሚቀጥለው አንድ ወር ኤሌክትሪክ ከግሪድ እንዳይጠቀሙ በነበረ ሁኔታ ይቀጥላል። ከፍተኛ መካከለኛና ዝቅተኛ ኢንዱስትሪዎች ቀን 50% አቅማቸውን እንዲሰሩ፣ ማታ ከ5 ሰዓት እስከ 11 ሰዓት በሙሉ አቅማቸው እንዲሰሩ ፕላን እንዲያደርጉ በሚቀጥሉት 15 ቀናት ውስጥ ደግሞ አይተን ሪቫይዝ አድርገን ይህንን አጠቃቀም የምናሻሽለው ይሆናል። ለሁለት ጎረቤት ሀገራት ለሱዳንና ለጅቡቲ የኤሌክትሪክ ኃይል ኤክስፖርት የምታደርገው ኢትዮጵያ በኃይል እጥረቱ ምክንያት የሱዳንን ሙሉ ለሙሉ የጅቡቲን ደግሞ በከፊል ኤክስፖርት ማቋረጧን የኢትዮጵያ ኤሌክትሪክ ኃይል የጄኔሬሽን ኦፕሬሽን ስራ አስፈጻሚ የሆኑት አቶ አንዳርጌ ሸቴ ተናግረዋል። የሱዳንን ሙሉ በሙሉ ነው ያቋረጥ ነው። 100 ሜጋዋት ስምምነት አለን እስከ 250 ድረስ ስናቀርብላቸው ነበር። እጥረት እንደተከሰተ የሱዳንን ሙሉ በሙሉ አቋረጥን። የጅቡቲን በ50% ነው ለመቀነስ እቅድ አድርገን የነበር ነው። ነገር ግን ከኢትዮ ጅቡቲ ባቡር አጠቃቀም ጋር በተያያዘ ለባቡሩ ጅቡቲ ከገባ በኋላ ባቡሩ ኤሌክትሪክ እንዲያገኝ የእኛ መስመር መኖር ስለነበረበት ከዛ ጋር በተያያዘ የተወሰነ ነገር አሻሽለናል። ይህ ኮንዲሽን አሁንም ይቀጥላል፣ እስከ ሐምሌ 30 ድረስ የሚቀጥል ነው ማለት ነው። የግቤ 3 የኤሌክትሪክ ኃይል ማመንጫ በሰኔ 30 2011 የግድቡ የውሃ ይዘት 830 ሜትር ደርሷል። ከአምናው ተመሳሳይ ወቅት ጋር ሲነጻጸር 3.47 ሜትር ዝቅ ብሎ ተመዝግቧል። በግቤ ብቻ ሳይሆን የመልካዋክና የቆቃና ነሼ የኃይል ማመንጫዎች የውሃ መጠናቸው ዝቅ ያለ ነው። እነዚህ ተዳምረው እጥረቱን ቢፈጥሩትም የኃይል አጠቃቀም ጭማሪ ደግሞ በሌላ በኩል የሀገሪቱን የኃይል አቅርቦት ወጥረው ይዘው እየጎተቱት ነው። ይህ ደግሞ ለእጥረቱ ሌላ መንስኤ ሆኖ ተመዝግቧል። ኃይል አጠቃቀም እያደገ መምጣት በተለይም እስከ የካቲት መጨረሻ ድረስ በ6.3 በአመቱ የኤሌክትሪክ የመጠቀም አቅም በማደጉ እስከ ሰኔ በምንመለከትበት ጊዜ በዛው ፕሮጀክሽን ወደ 13% ሊደርስ የሚችል ነበር። ነገር ግን እጥረቱ ከዛም አኳያ ሊታይ ይገባዋል። ሀገራችን ኢትዮጵያ የህዝብ ቁጥሯ ከጊዜ ወደ ጊዜ ጭማሪ እያሳየ ነው። ወደ ተሻለ የኢኮኖሚ እድገት ይመራኛል ብላ የያዘችው የኢንዱስትሪው ዘርፍ ደግሞ ከፍተኛ ኃይልን ይፈልጋል። ለዚህ ደግሞ ሚኒስቴር መስሪያ ቤቱ ያሉትን የኤሌክትሪክ ኃይል ማመንጫ ተቋማት በአግባቡ መጠቀምና የተመረተን ኃይል ማሰራጨት ኃላፊነቱ ነው። ለዚህ ደግሞ አሁን ያለውን የኃይል ፍላጎት ሙሉ ለሙሉ ለማቅረብ የተያዙ እቅዶች እንዳሉ ዶክተር ኢንጂነር ስለሽ በቀለ ተናግረዋል። ስራ ላይ በግንባታ ላይ ያለው የአይሻ የፀሐይ ኃይልም ወደ ታህሳስ ጥር አካባቢ ይደርሳል ብለን እንገምታለን። ያም ተጨማሪ 125 ሜጋዋት ያህል የሚያመጣ በመሆኑ የህዳሴ ግድብም ማምረት ይጀምራል። በፀሐይ በእንፋሎትና በንፋስ ኃይል እንደዚሁም ደግሞ የግል ሴክተር በቀጥታ ለምሳሌ ኢንዱስትሪ ፓርኮች ላይ የራሳቸውን ኢነርጂ እያመነጩ እንዲጠቀሙ በማስቻል በተለይም በፀሐይና በንፋስ እንዲሁም በጂኦተርማል የግሉ ሴክተር በስፋት ገብቶ እንዲያመርትና ይህንን የኢነርጂ ፍላጎት እድገት ተመጣጣኝ በሆነ አቅርቦት እንድናሳካው የምንሰራበት አመት ይሆናል። ተጠቃሚውም የቀረበውን ኃይል በአግባቡ እንዲጠቀምና ኃይል ብክለት እንዳይኖር ማድረግ እንደሚገባም ተገልጿል።